እስካሁን ድረስ ለመልቲሴሉላር ኦርጋኒዝም በጣም ብዙ ነገር ተምረናል አይደለም? በመጀመሪያ ደረጃ መልቲሴሉላር ኦርጋኒዝሞች ከብዙ ሴልስ እንደሚገነቡ አይተናል። በመቀጠልም በቅርጽ በመጠንና በተግባር ተመሳሳይ የሆኑ ሴሎች በቡድን ሲገኙ ደግሞ ህብረ ህዋስ ወይም ቲሹ እንደሚባሉም አይተናል። የተለያዩ ቲሹ ደግሞ አብረው እየሰሩ አንድ ተግባራዊ የሆነ መዋቅር ሲፈጥሩ ኦርጋን እንደሚባልም አይተናል። ኦርጋኖችም ስራቸውን ስኬታማ ለማድረግ ግዴታ ከሌሎች ኦርጋኖች ጋር መስራት እንዳለባቸውም አይተናልና ይሄም ኦርጋን ሲስተም እንደሚባልም አይተናል። እሺ አሁን እኔ አንድ ጥያቄ ልጠይቃችሁ። እስካሁን ብዙ ጊዜ ኦርጋኒዝም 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 እያልኩ ነበር። ኦርጋኒዝም ግን ምን ማለት ነው? ኦርጋኒዝም ባዮሎጂ ውስጥ ከአንድ በላይ ትርጉም አለው። የመጀመሪያው የኦርጋኒዝም ትርጉም ምን ይለናል? ከአንድ ወይም ከዛ በላይ ህዋስ ያሉት እና ለህይወት አስፈላጊ የሆኑትን ሂደቶችን ማከናወን የሚችል ህይወት ያለው ነገር ነው ይለናል። በእንግሊዘኛ a living thing made up of one or more cells and able to carry on the activities of life. Activities of life ማለት ለህይወት አስፈላጊ የሆኑትን ሂደቶችን ነው የሚነግረን። ስለዚህ በዚህ ትርጉም መሰረት አንድ አሚባ ወይንም አንድ ሴል ብቻ ያላት አሚባ እና ማትሪሊየን ሴል ያለው ሰው ሁለቱም ኦርጋኒዝም ነው የሚባሉት አይደለም? ምክንያቱም ሁለቱም ለህይወት አስፈላጊ የሆኑትን ሂደቶች ማከናወን ይችላሉ እና ህይወት ያላቸው ነገሮች ናቸው። ምክንያቱም መራባት ይችላሉ፣ መንቀሳቀስ ይችላሉ እናም ከአካባቢያቸው የተለያዩ ስሜቶች ወይንም ስቲሙላይ መልስ መስጠት ይችላሉ። ሌላው የኦርጋኒዝም ትርጉም እነዚህን አራቱን የተቀናጀ የአደረጃጀት ስርዓት ወይንም coordinated levels of organization በውስጡ የያዘ ህይወት ያለው ነገር ነው። ወይንም የተለያዩ ኦርጋን ሲስተሞች ተቀናጅተው አብረው ሰርተው አንድ ህይወት ያለው ነገር ሲመሰርቱ ነው። ለምሳሌ እኛ ሰዎች እነዚህን አራቱንም የcoordinated levels of organization በውስጣችን ይገኛል። ሴል አለን፣ የተለያዩ ቲሹዎች አሉ። ቲሾቹ ደግሞ አንድ ላይ ሆኖ ኦርጋን መስርተዋል። ኦርጋኖች አንድ ላይ ሰርተው ኦርጋን ሲስተም ፈጥረዋል። ኦርጋን ሲስተሞች አብረው ሰርተው ደግሞ አንድ ሙሉ ኦርጋኒዝምን እኛን ሰዎችን ሰርቷል። ይህንን የተቀናጀ የአደረጃጀት ስርዓትን የበለጠ ለመረዳት ወይንም ይህንን coordinated level of organization የበለጠ ለመረዳት ከትልቁ ወደ ትንሹ መሄድ እንችላለን። ለምሳሌ እዚህ ጋር አንድ ሰው አለ። ይህ ሰው በውስጡ ብዙ ኦርጋን ሲስተሞች አብረው እየሰሩ ይገኛሉ። ስለዚህ ይህ አንድ ኦርጋኒዝም ነው። በዚህ ኦርጋኒዝም ውስጥ አንዱ ኦርጋን ሲስተም ሰርኩላቶሪ ሲስተም ነው። በሰርኩላቶሪ ሲስተም ውስጥ ልብ እና ወይም ሃርት እና ደም ስር ወይም ብለድ ቬስሎች ደም ብለድ ይገኙበታል። በዚህ ኦርጋን ሲስተም ውስጥ ልብ ወይንም ሃርት ይገኛል። ልብ ወይም ሃርት ኦርጋን ነው እና ከብዙ የተለያዩ ቲሹ የተገነባ ነው። አንደኛው ቲሹ መስል ቲሹ ነው ይሄውና እና መስል ቲሹ ደግሞ ከአንድ አይነት ከሆኑ መስል ሴሎች የተገነባ ነው። ስለዚህ እንደዚህ level of organization በቀላሉ መተንተን ይችላል። በተመሳሳይ ሁኔታ የእጽዋት ኦርጋኒዝምም በውስጡ እንደዚህ አይነት የተቀናጀ ያደረጃጀት ስርዓት ወይንም coordinated levels of organization ይገኛል። አንድ እጽዋት ኦርጋኒዝም ነው እና በውስጡ ኦርጋን ሲስተሞች ይገኛሉ። ማለትም ሹት ሲስተም ካፈር በላይ ክፍል እና ሩት ሲስተም ካፈር በታች ክፍል ማለት ነው። እነዚህ ኦርጋን ሲስተሞች ደግሞ ከተለያዩ ኦርጋኖች የተገነቡ ናቸው። በእጽዋት ውስጥ ኦርጋን የሚባሉት እነ ቅጠል፣ አበባ፣ ግንድ፣ ስር የመሳሰሉት ናቸው። እነዚህም ኦርጋኖች ደግሞ ከተለያዩ ቲሹ የተገነቡ ናቸው። እነዚህ ቲሹ ደግሞ ከሴሎች የተገነቡ ናቸው። ለምሳሌ አንድ የጽጌረዳ እጽ ወይንም ተክል ቢኖረን
በውስጡ ሹት እና ሩት ሲስተም አለው። ከዛም ሹት ሲስተሙ ደግሞ ከተለያዩ ኦርጋኖች ነው የተሰሩት እንደ አበባው ግንድና ቅጠል። አንዱን ኦርጋን ደግሞ መርጠን ብናይ ለምሳሌ ቅጠሉን ብናይ በውስጡ ብዙ ብዙ የተለያዩ ቲሾች ይገኛሉ። እነ ኤፒደርማል፣ ሜሶፊል፣ ኮንዳክቲንግ ቲሹዝ ማለት ነው። ሶስት አይነት ቲሾች አሁን እዚህ ጋር ማየት እንችላለን። እያንዳንዷ ቲሹ ደግሞ ከአንድ አይነት ከሆኑ ሴሎች የተገነባ ነው። በዚህ መልኩ የእጽዋት ሌቭልስ ኦፍ ኦርጋናይዜሽንም መተንተን ይቻላል። በማጠቃለል በመልቲ ሴሉላር ኦርጋኒዝም ውስጥ የተቀናጀ የአደረጃጀት ስርዓት አለ። በውስጡ አምስት ደረጃዎች ይገኙበታል። ወይም በእንግሊዝኛ There are five levels of organization in multicellular organisms. የመጀመሪያው ደረጃ ሴል ነው። ሁለተኛው ደረጃ ደግሞ ተመሳሳይ የሆኑ ሴሎች አብረው ሲሰሩ ቲሹ ይፈጥራሉ። ከዛ የተለያዩ ቲሹዎች አብረው ሲሰሩ የሚፈጥሩት መዋቅር ኦርጋን ይባላል። ከዛ አንድ ኦርጋን ከሌሎች ኦርጋኖች ጋር አብሮ ሲሰራ ኦርጋን ሲስተም ይፈጥራል። ብዙ ኦርጋን ሲስተሞች ደግሞ አብረው ተቀናጅተው ሲሰሩ አንድ ኦርጋኒዝምን ይፈጥራሉ።